ባሏን የምትወድ የባሏን ቤተሰቦች እናት አባት ናቸውና ታከብራለች። እህትህን ሰርታኝ እናትህን ብላይ በላ ነገር አታቀብልም። መጥፎ ብታይ እንኳን ትደብቃለች። ስለተረህም እንዳይቆረጥ እህቶቹ አባቱ እንዳይረግሙት ከእናቱ ጋር እንዳይጣላ ሁሉ ነገር ትችላለች። እሱም እንደዚሁ ያቺ ነገረኛ እናትሽ ያቺ ጠንቋይ እህትሽ ያሌባ ወንድምሽ አይባልም፣ ነውር ነው። ትዳር የሚወድ ሰው ይሄን አያደርግም። የትዳርን ጣዕም የማያውቅ ነው። አቂባው አያምርም። አንድ ቀን ይገነፍልና የጎደለበት ለታ ዛሬ ስላለው ነው ያጣል እኮ ጤና ስላለው ታሞ ይተኛል እኮ ወይ እርጅና ይመጣል ጧሪ ቀባሪ ያጣል። ልጆቹም ይከሩታል። እናታቸውን እንደሚጠላ ካወቁ ልጆች የአባት ፍቅር አይኖራቸውም፣ የእናት ፍቅር አይኖራቸውም። ስለዚህ የሚነገር ምስጢር አለ፣ የማይነገር ምስጢር አለ። ነብያችን ሰለላሁ ዐለይሂ ወሰለም ኸዲጃን በጣም ይወዷት ነበር። ከሞተች በኋላ ስጋ ተታረደ በግ ፍየል ከታረደ ተስጋው ተከፍሎ ይሄን ለኸዲጃ ጓደኛ ብለው ይልካሉ። ለጓደኛዋ እኮ ለእህቷ አላክስቷ መሰለህ ለሚስት ጓደኛ እንኳን ለሚስት ዘመድ ይቅርና ማን ነው እንደሚያደርገው? ነብያችን ሰለላሁ ዐለይሂ ወሰለም ለቀድ ካነ ለኩም ኡስወቱን ሐሰና። እህቲቱማ ተመጣች ሐለት የምትባል እህት ነበረቻት። ገና አሰላሙ አለይኩም ስትል ደስ ይላቸዋል ነብዩ ሰለላሁ ዐለይሂ ወሰለም። ሐለት መጣች፣ የልጆች አክስት መጣች፣ የኸዲጃ እህት መጣች። የሞተችውን የኸዲጃን ፍቅር ያስታውሳቸዋል።